ከዚህ በኋላ እንደዚህ አይነት ድምጹና ቪዲዮ እኩል አይደለም። ስለዚህ በዛሬው ቪዲዮ ለዚህ ጥያቄ መልስ እናገኝለታለን። አብራችሁን ቆዩ። ብዙ አይነት የቪዲዮ ድምጽ አቀዳድ ዘዴዎች አሉ። አንደኛው ቪዲዮን በመንቀርጽበት ዲቫይስ ወይ ካሜራ ወይንም ስልክ ሊሆን ይችላል። እዛ ላይ ባለገመድ ወይንም ገመድ አልባ የሆነ ማይካችንን ቀጥታ ኮኔክት በማድረግ ቪዲዮና ኦዲዮ እኩል ሆኖ አንድ ላይ ተቀርጸው ሲንክ ሆኖ እንዲመጡ የምናደርግበት ዘዴ ሲሆን፣ ሁለተኛው ደግሞ ሴፓሬትሊ ቪዲዮና ድምጽን መቅዳት ማለት ነው። ቪዲዮን በሌላ ዲቫይስ ወይንም በስልካችን ወይ በካሜራ፣ ኦዲዮን ደግሞ በሌላ ከስልኩ ጋር ግንኙነት በሌለው ኦዲዮ ሪካርደር ወይንም ደግሞ በሌላ ኦዲዮ ሪካርዲንግ ዲቫይስ የምንቀዳው ነው። ስለዚህ ቪዲዮን በሌላ ዲቫይስ ኦዲዮን በሌላ ዲቫይስ ከቀዳን በኋላ ፖስት ፕሮዳክሽን ላይ ኤዲቲንግ ላይ ማለት ነው ኦዲዮና ቪዲዮን እንደ አንድ የተቀዱ እንዲመስሉ ሲንክ እናደርጋቸዋለን ማለት ነው። ሰላም፣ እንዴት ናችሁ? ይሄን ቪዲዮ ለመስራት ያነሳሳኝ ነገር እዚህ ጋር የምታዩት የሚስተር ጸጋሁን ገብሬ ኮሜንት ሲሆን፣ እሱ ምንድነው ያለኝ ሴፓሬትሊ ቪዲዮዎችን ከቀረጸ በኋላ ማለትም ቪዲዮን በሌላ ስልክ ኦዲዮን በሌላ ስልክ ወይንም ሁለት በተለያዩ ዲቫይሶች ቪዲዮና ኦዲዮን ሪከርድ ካደረገ በኋላ ምስልና ድምጹን እንዴት አንድ ማድረግ እንደሚችል ነበር ጥያቄ የጠየቀኝ። ምናልባት ይሄ ጥያቄ የሁላችሁም ሊሆን ስለሚችል ምስልና ድምጽን እንዴት በአንድ ላይ ሲንክ ማድረግ እንደምንችል ዛሬ አብረን እናያለን። ሶስት ቀለል ያሉ ምስልና ድምጽን የምናቀናብርበት ወይንም ምስልና ድምጽን አንድ የምናደርግ ግበት ዘዴዎች ይዤላችሁ መጥቻለሁ። አሁን ያያያችሁላችሁት ቪዲዮ በሁለት የተለያዩ ዲቫይሶች እየተቀረጸ ያለ ነው። አንደኛው ምስሉን በሌላ ስልክ ወይንም ቪዲዮን በሌላ ስልክ ነው እየቀረጽኩ ያለሁት። ኦዲዮን ደግሞ እንደምታዩት ኳሊቲ የሌለው ስልክ ወይንም በጣም የድሮ የነበረ ስልክ ነው። እንደምታዩት ቮይስ እየቀዳ ነው። እንግዲህ ወደ 40 ሰከንድ አካባቢ ሆኖታል። ስለዚህ እነዚህም በተለያየ ዲቫይስ የተቀረጹ ምስልና ኦዲዮ ወይንም ምስልና ድምጽ ሲንክ እንዴት እንደምናደርግ ተመልሰን እናያለን ማለት ነው። አንደኛው ማኑዋል ኦዲዮ ሲንኪንግ ሜተድ ሲሆን ኤዲት የምናደርግበትን ሶፍትዌር በመጠቀም ምስሉንና ድምጹን እያየን እየጎተትን እያስተካከልን ወይንም አንዱ ከአንዱ ይቀድማል አንዱ ከአንዱ ይዘገያል እያለን የምናስተካክልበት ብዙ ጊዜ ኋላ ቀር የምንለው ሜተድ ሲሆን፣ የመጀመሪያውና ከዚህ በፊት ብዙ ሰዎች ይጠቀሙት የነበረውና ትንሽ ጊዜ የሚወስደው የሲንኪንግ ሜተድ እንደምታዩት ድምጹ ከቪዲዮ ትንሽ ይፈጥናል። እንደምታዩት እስቲ ለመስማት ያህል በሁለት የተለያዩ ስለዚህ ኦዲዮው ከቪዲዮ ትንሽ ስለቀደመ ምን ማድረግ አለብን? ኦዲዮው ላይ ክሊክ አደረግን በኋላ ሳንለቀው እስከ ቪዲዮ መጀመሪያ ድረስ ቀጥታ ድራግ እያደረግን ብንሄድ እንደምታዩት ነጭ አይነት መስመር ትመጣለች እዚህ ጋር እንደምታዩት። ስለዚህ ያኔ እኩል ነው ማለት ነው ከቪዲዮ ጋር። ያንን እናቆማለን። ከዛ ለማየት ብንሞክር ሁለት የተለያዩ ዲቫይሶች እየተቀረጸ ያለ ነው። ስለዚህ በዚህ መልኩ ማኑዋሊ ሲንክ ማድረግ ይችላል። ያው ከዚህ ቀደም እንደነገርኳችሁ ይሄ ኋላ ቀር ነው። ቀጥሎ የማሳያችሁ ሁለቱ ቴክኒኮች ደግሞ አንደኛው ፕሪሚየር ፕሮን በመጠቀም ሲሆን ሁለተኛው ደግሞ ፕሉራል አይስ ፎር የሚባል በጣም አሪፍ የሆነ ነጻ አፕሊኬሽን ነው። ጉግል ላይ ገብታችሁ ፕሉራል አይስ ፎር ብላችሁ ሰርች ብታደርጉ ይመጣላችኋል። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ሁለተኛውና ከፕሪሚየር ፕሮ ሳንወጣ የምንሰራው በጣም ቀላሉ ሜ ቀደም እንዳያችሁት ኦዲዮ ከቪዲዮ ትንሽ ቀደም ብሏል። ስለዚህ በጣም በቀላሉ ጥቂት በተኖችን ብቻ ክሊክ በማድረግ ሲንክ እንዴት እንደምናደርግ እናያለን። ለምሳሌ ሲንክ እንዲደረጉ የምንፈልጋቸው ኦዲዮና ቪዲዮን ሰሌክት እናደርጋቸዋለን። ከዛ ኦዲዮ ላይ ደን ራይት ክሊክ በምናደርግ ጊዜ እነዚህ አማራጮች ይመጡልናል። ከሚመጡልን አማራጮች እንደምታዩት ሲንክሮናይዝ የምትላለች እሷን ክሊክ በምናደርግ ጊዜ እቺ ሚኒ ዊንዶ ትከፈታለች። ሌሎች ነገሮችን መነካካት አያስፈልግም። ሲምፕሊ እዚች ጋር መተን ኦኬ በምንለው ጊዜ እንደምታዩት አውቶማቲካሊ ፕሪሚየር ፕሮ ሲንክ አድርጎታል። ለምሳሌ እዩት። ቪዲዮ በሁለት የተለያዩ ዲቫይሶች እየተቀረጸ ያለ ነው። አንደኛው ምስሉን በመጠቀም ስለዚህ በዚህ መልኩ በጣም በቀላሉ ኦዲዮና ቪዲዮን ሲንክ ማድረግ ቻልን ማለት ነው። የመጨረሻውና በጣም ቀላሉ ብዙ ሰዎች የሚጠቀሙት የሲንኪንግ ሜተድ እንግዲህ እንደምታዩት ፕሉራል አይስ ፎር የሚባል የሲንክሮናይዜሽን አፕሊኬሽን ነው ወይንም ሶፍትዌር ነው። ይህ ሶፍትዌር እንግዲህ ከሌሎቹ በምን ይሻላል? ከተለያየ ሳውንድ ሪከርዲንግ ዲቫይስ የተቀዱ ድምጾችን በአንድ ጊዜ ሲንክ ለማድረግ እድሉን ይሰጠናል። ምን ለማለት ነው? ለምሳሌ አንዱን ቪዲዮ በሶስት ወይንም በአራት ሪከርዲንግ ዲቫይሶች ኦዲዮ ሪከርድ ካደረግን በኋላ እዚህ ሶፍትዌር ላይ አምጥተን በቀላሉ ሲንክ ማድረግ እንችላለን። እኛ ማድረግ የሚጠበቅብን እንደምታዩት ሚዲያዎችን እዚህ ጋር አምጥተን ድሮፕ እንድናደርግ ይነግረናል። ከኛ የሚጠበቀው ነገር ቢኖር እንግዲህ ኦዲዮና ቪዲዮዎችን ፋይል እዚህ ጋር ድሮፕ ማድረግ ነው። የምፈልገውን ኦዲዮና ቪዲዮ ሰሌክት ካደረግኩ በኋላ ጀስት ድራግ አድርጌ ድሮፕ በማደርግ ጊዜ እንደምታዩት አይነት ዊንዶ ይከፈታል።
ይሄ ዊንዶ እንግዲህ ምንድነው ሚለን two clips are ready to synchronize ይላል። አሁን ሁለት ቪዲዮዎች ብቻ ስላስገባን ነው እንጂ እዚህ ጋር አንድን ቪዲዮ ከስድስት እና ከሰባት ኦዲዮዎች ጋር በአንድ ጊዜ ሲንክ ማድረግ ይቻላል። ስለዚህ ready to synchronize ብሏል። እዚህ ጋር መጥቼ synchronize በመለው ጊዜ ይሄው በሁለት ሰከንድ ውስጥ ሲንክ ማድረግ ተችሏል ማለት ነው። ስለዚህ በቀላሉ ሲንክ ካደረግን በኋላ ምንድነው የምናደርገው? እዚህ ጋር መተን export timeline እንትላለች። እሷን ክሊክ በመናደርግ ጊዜ ይሄ ዊንዶ ይከፈትልናል። እዚህ ጋር ሶስቱም ክሊክ መደረጋቸውን ቼክ ካደረግን በኋላ ምንድነው ማድረግ የሚ ተበቀብን እዚህ ጋር ኤክስፖርት ፎርማት ላይ XML ፎርማትን ነው የተጠቀመው። ምናልባት ለዳቪንቺ ሪዞልቭ፣ ፋይናል ካት እንዲሁም ለሌሎች የቪዲዮ ኤዲቲንግ ሶፍትዌሮች የምንልከው ከሆነ ምናልባት ፋይል ፎርማቱ ሊቀያየር ይችላል። ይሄን ካደረግን በኋላ ሪኔም ነው ማድረግ የሚጠበቅብን። ለምሳሌ እዚህ ጋር 1 ብዬ ካደረኩ በኋላ ሴቭ በመለው ጊዜ እንደምታዩ ሲንክ ዋን ይላል። እዚህ ጋር መጥቼ ኤክስፖርት ስለው በሁለት ሰከንድ ውስጥ ኤክስፖርት ያደርግልኛል ማለት ነው። እንደምታዩት በሁለት ሰከንድ ውስጥ ሲንክ ዋን የሚለውን ኤክስፖርት አድርጎልኛል ማለት ነው። የዛሬን አበቃው። ሚስተር ጸጋሁን ጥያቄን የመለስኩልህ ይመስለኛል። ለሌሎቻችሁም ጠቃሚና አስተማሪ የሆነ መረጃ እንዳደረስኳችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ፣ እንዲሁም የደውል ምልክቷን በመጫን አዳዲስ ቪዲዮዎች በመለቀቅ ጊዜ እንዲደርሳችሁ ይሁን። በቀጣይ አዳዲስ ቪዲዮዎች እስከምንገናኝ ድረስ ፒስ።